ሰላም ጤና ይስጥልን ጓደኞቼ። በዚህኛው ቲቶሪያል አብረን የምናየው ስለ ባክግራውንድ ኢሜጅ ፕሮፐርቲ ነው። የምንሰራው ኤችቲኤምኤል ላይ ወይም ከጀርባው እዚህ ጋ ባክግራውንድ ላይ ኢሜጅ ማስገባት ማለት ነው። ሶ ኢሜጅ እንዴት ነው የምናስገባው? አንድ ኢሜጅ አለኝ እዚህ ጋ እኔ ክላውድስ። ይህ እንግዲህ ክላውድ ነው፣ የክላውድ ኢሜጅ ነው። ጎግል ላይ ገብታችሁ ታገኙታላችሁ። ይህንን ኢሜጅ ቦዲው ላይ ወይም ፓራግራፍ ላይ የሆነ ታግ ላይ እናስገባው እስኪ። ይህንን ኢሜጅ ማለት ነው። ስሙ ክላውድስ ይባላል። እንደምታዩት እዚህ ጋር ክላውድስ ዶት ፒኤንጂ ነው። ሶ ይህንን መጀመሪያ እስኪ ፓራግራፍ ላይ እናስገባ። ፓራግራፋችን ይሄኛው ማለት ነው። ይሄኛው ፓራግራፍ ላይ እናስገባው እስኪ። እንዴት ነው እሱን የምናስገባው? እዚህ ጋር ትመጡና ባክግራውንድ ኢሜጅ ብላችሁ ዩአርኤል። ይሄ እንግዲህ ዩአርኤሉ ቦታው የምትነግሩት ማለት ነው። ኢሜጅ ላይ ሶርስ ኤስአርሲ ነው የሚባል። ይሄ ደግሞ ዩአርኤል ይባላል። ቦታውን ትነግሩታላችሁ። አሁን ይሄ አንድ ቦታ ስላለ ስሙን ዳይሬክትሊ ነው የምጽፈው ማለት ነው። ስሙን ከነ ፋይል ኤክስቴንሽኑ ዳይሬክትሊ ነው የምጽፈው ማለት ነው። ከዛ ከጻፍኩኝ በኋላ ሪፍሬሽ አደርገዋለሁ። እንደምታዩት ባክግራውንዱ ክላውድ ሆነ ማለት ነው። ይሄ እንግዲህ ራሱን እየደጋገመ ነው እያስገባ ያለው። እስኪ አሁን ይህንን ቦዲ ላይ እንሞክረው። እዚህ ጋር መተን ፔስትን በለውና እንሞክረው። ከዛም ፋይል ሴቭ ካልን በኋላ ሪፍሬሽ ስንለው ይኸው በዚህ መልኩ የሚያምር ነገር ሰጠው ማለት ነው። እንግዲህ ይሄ ኢሜጁ ትልቅ ሆኖ ሳይሆን ኢሜጁ ራሱን እየደጋገመ ከጀርባ ስለሚገባ ብዙ ኢሜጆች ዲፍረንሱ ስለማይታይ፣ ልዩነቱ ስለማይታይ በእነዚህ አይነት መልኩ ራሱን አስገብተዋል። እስኪ አሁን ያቺን ማስቀረት ብንፈልግ እንዴት ነው የምናስቀረው? ያቺን ራሱን የሚደጋግመውን ነገር ማለት ነው። እሱ ደግሞ በዚህ መልኩ ነው የምናስቀረው። ባክግራውንድ ሪፒት ሃይፈን ካላችሁ በኋላ መሀል ላይ ሪፒት ኖ ሪፒት ትሉታላችሁ። አሁን ፋይል ብለን ሴቭ ብንለው ሪፍሬሽ ስናደርግ ራሱን ሳይደጋግም እዚህ ጋር ብቻ አንዴ ብቻ ነው ማለት ነው እንደዚህ ራሱን የሚያስቀምጠው ሰው። ያ ደግሞ ስለማያምር ይችን ነገር ከዚህ አጥፍተን ፋይል ሴቭ ብለን ሪፍሬሽ ብናደርግ በዚህ መልኩ ባክግራውንድ ኢሜጅ ልናገኝ እንችላለን ማለት ነው። ጥያቄ ካላችሁ ጠይቁኝ። ሰብስክራይብ፣ ሼር አድርጉ። ታንክ ዩ።